ሳሙኤል የሚባል የአስራ ሁለት ዓመት ልጅ አለ እዚህ? የአስራ ሁለት ዓመት ልጅ አጨብጭቡ ለጌታ። ጸጋ የት አለች? ጸጋ ምንክ ነች? ጸጋ እናት ነች። አጭብጭ በደንብ። አንቺ ቆየ ሴት ብቻ አይደለሽ፣ ሴትም ወንድም እኮ ነሽ። አንቺ ጠንካራ ሴት አንቺ እኮ እናትም አባትም ነሽ። እናትም አለ፣ ክብር አለ፣ ቅባት አለ፣ መንፈስ አለ፣ ጸጋ። አንተ ዛሬ አንድ ለሚያምን ሰው እግዚአብሔር እንደዚህ ያደርግለታል። በኢየሱስ ስም ጥሶ መውጣት ይሆንለታል። ማነው ስምሽ? አባ ደጉ። ማነው ስምሽ? ጸጋ። ያለሽ ልጅ ይሄ ብቻ አይደለም። አንድ ሴት አለሽ፣ ሌላ አንዱ እንዳለሽ አንተ ዛሬ አንድ ሰው አይኑ ይከፈትለታል። አይኑ ይከፈትለታል። ጆሮ ይከፈትለታል። በአንቺ የቀና በአንቺ የተናደደ በአንቺ አይኑ ደም የለበሰ አጋንንት ገና በጠዋት ገና በእድሜሽ ገና ኖረሽ ሳትጨርሽ ደስታሽን ከቤትሽ ተስፋሽን ከልብሽ ብዙ ገንዘብሽን ከኪስሽ ለማጥፋት ሞከረ። እግዚአብሔር ግን እኔ አልፈቀድኩለትም አለ። አንቺ እናት ነሽ፣ አባት ነሽ፣ ደግሞ የሚገርምሽ ባለሙያ ነሽ። ባለሙያ ነሽ። ስሚ እኝ ነኝ ያዕቆብን ገደለውና ጴጥሮስን ወይኒ ቤት ከተት። ጴጥሮስን ወይኒ ቤት ከቶት በነ ማርቆስ ቤት በነ ማርያም ቤት ጸሎት ይደረግ ነበር። ከዛ እግዚአብሔር መልአኩ ልኮ ጎኑን ነክቶ የወይኒው በር አውቆ ተከፍቶ ጴጥሮስ የጥያቄያቸው መልስ እነ ማርያም ቤት በር ላይ ሲያንኳኳ ሮዴ የምትባል አንድ የቤት ውስጥ ሰራተኛ ሰምታ ጴጥሮስ በደጅ ነው ብላ አለቻቸው። ጴጥሮስ የሚባል ሰው ታውቂያለሽ? አባቴን ቀደም ስቢ ከኔ ገውኝ። የጥያቄሽ መልስ ይልሻል ጌታ። ልክ እነ ማርያም ቤት በር ላይ ጴጥሮስ እንዳንኳኳ ቤተ ክርስቲያን ተጨንቃ እነ ማርያም ቤት ትጸልያለች። የጥያቄያቸው መልስ በሩ አውቆ ተከፍቶለት ቀጥ ብሎ እንደመጣ እግዚአብሔር እንደዚህ ይልሻል። በሮችሽን ሁሉ የተዘጉትን በሮች ሁሉ በዚህ ዓመት አውቀው ይከፈታሉ ይልሻል። አውቆ አንድ ሰው አውቆ ተከፈተ ይበልስ። አውቆ ተከፈተ። እንደዚህ አይደለም። ለራስ ጊዜ ቢሆን ወንበር ተሰብራል። ረገጥ አድርግና አውቆ ተከፈተ በል። አውቆ ተከፈተ። በኢየሱስም አውቆ ይከፈተልን። አሜን። ስሚ ይህኝ ነኝ ያንቺ ልብ ብርጭቆ አይደለም። ልቤን ሰበረው አትበይሽ። ሁለተኝ እሺ ልጆቼ አባት ልቤን ሰበረው ምናምን አትበይ አትበይ። የልጆችሽን አባት እዚህ ከተማ
ፈልጌ ያጣሁት ነገር ቤት ነው። የት ነው ያለው? ኢትዮጵያ ነው። ለምን ሄደ? ታጣነ ሄደ። ሄሮም ተመልሶ መጥቶ ተመልሶ ሄደ። እዛው ነው ያለው? አዎ፣ ቅርብ ጊዜ ነው ሄደው። ቅርብ ጊዜ ነው ሄደው? አዎ። እዚህ ነበር ላይ። እዛ ምን ይሰራል? ምንም አይሰራም። አዎ። ነይ ዙሪ፣ ማ ወደዚህ ወደ ካሜራው ዙሪ። ዙሪ። ዙራንተ ካሜራው ጋር ያይሽ። እኔ መልሽን በይ። አንተ በይ። አንተ የልጆቼ አባት። የልጆቼ አባት። የልጅነት ባሌ። የልጅነት ባሌ። የቃል ኪዳን ፍቅሬ። የቃል ኪዳን ፍቅሬ። ወድሃለሁ። ወድሃለሁ። አከብርሃለሁ። አከብርሃለሁ። እግዚአብሔር እግዚአብሔር ሁሉን ሁሉን አዲስ አዲስ ያደርጋል ያደርጋል። ለኔ ከበደ ለኔ ከበደ ለአንተ ከበደ ለእግዚአብሔር ቀላል ነው። እግዚአብሔር ቀላል ቋንቋችን ይስተካከላል። ቋንቋችን ይስተካከላል። ቋንቋችን ይስተካከላል። ቋንቋችን ይስተካከላል። የተበላሸው ነገራችን ይቃናል። የተበላሸው ነገራችን ይቃናል። አዎ፣ በቃ ሰማኛው ከሷ ጋር ጥዬ ነግራለሁ። ተስፋ እንዳትቆርጥ። ገና አልመሸም፣ ጠዋት ነው። ከእንደገና ብትጀምር ያሰብክበት ትደርሳለህ። ልጆች ይናፍቁሃል። እዚህ ከተማ ቅዱሳን ይናፍቁሃል። በፍቅር ከልጆች ጋር ሆነ እግዚአብሔርን እያመለክ ጌታን እያገለገልክ ህይወት ይቀጥላል። አይቀጥልም የሚለው ሰይጣን ብቻ ነው። አይሆንም የሚለው ሰይጣን ብቻ ነው። እግዚአብሔር በድንቅና በታምራት ስሚኝ፣ አላዛር ታመመ፣ ኢየሱስ ጸጥ አለ፣ ሞተ፣ ጸጥ አለ። 3 ቀን ሆነው፣ በአራተኛው ቀን ጌታ ሰው ሁሉ አፍንጫውን የሚይዝበትን አላዛር በስም ጠርቶ አስነሳ። አሜን። ስሚኝ፣ የአንቺ ትዳር ሞቷል፣ አብቅቷል፣ ሸቷል፣ ተደምድሟል ተብሎ ሊሆን ይችላል። ጌታ ግን በስም ጠርቶ አሜን ትንሣኤ ይዘራበታል። አሜን ባል ሳሚ፣ አባትን ትወደዋል? ንገረው እንደምትወደው። እወደዋለሁ። ምንድን ነው የምትፈልገው? ምንድን ነው የምትፈልገው? ንገረኝ። አባት ምንድን ምን ያደርግ ነው የምትፈልገው? የሳሚ አባት የዚህ ቤት ጉዞ የነዚህ ልጆች ህይወት አላበቃም ይላል እግዚአብሔር። ትካዜን አይቻለሁ፣ ጭንቀትህን ሰምቻለሁ። ፈቃደኛ ከሆንክ ኢትዮጵያ መለሳለሁ። ስመጣ አግኘኝ፣ ስልኬን ፓስተሮቹ ጋር አስቀምጣለሁ። ጸልይልሃለሁ፣ እንማከራለን። ከልጆች እናት ጋር ደግሞ እንጸልያለን። እግዚአብሔር ድል ያደርግልሃል። የዚህ ልጅ እንባ ይታበሳል። እግዚአብሔር አንድ የምስጋና ቀን በድጋሚ እዚህ ምድር ይሰጠናል። አሚን ነው፣ አሚን ነው። አንተ ልጅ እግዚአብሔር በእኔ ከሰራው በላይ በአንተ ይሰራል። አንተ መድኃኒት ሆነ፣ መልስ ሆነ፣ ጨው ሆነ፣ ብርሃን ሆነ፣ ለዚህ ምድር ትገለጣል። በኢየሱስም ቅባት በላይ ላይ ጠራው፣ ክብር በላይ ላይ ጠራው። አሜን። ነይስቲ ወዛጋ ሞቷል ወይ? ዛሬ ነው ታውቃለህ። ቀበርከው ወይ? ዛሬ
እናት ነሽ አባት ነሽ ጀግና ነሽ አንቺ ትወይስ ትወይ ቂማት ያጂሽ ቂም በሽተኛ ያረጋል ካንሰር በሽተኛ ያረጋል እንቅልፍ ያሳጣል ቂም መጥፎ አንዳንዴ እቃ አስቀምጠሽ ሁሉ ያስቀምጥሽበትን ትረሻለሽ ዛፍ እንኳን ቢቆረጥ ስሩ እንኳን ባፈሩስ ቢሞት ከውሃ ሽታ የተነሳ ሊያቆጠቁጥ አንድ ሰው ተስፋ አለው ይበልስት ተስፋ አለው ስማ የትንቢት ስጦታ ዋና ዓላማው ማነጽ እንጂ እኔ አንተ ላይ እንዳነጅብብ አይደለም ትንቢት ማወራው የትንቢት ስጦታ የጽድቅ ደረጃ ማሳያ አይደለም የጽድቅ ደረጃ የቅድስና ደረጃ ማሳያ አይደለም it's a gift ሰጪውን እንጂ አገልጋዩን አይናገርም የሰጪውን ታላቅነት ነው የሚናገረው ስለዚህ እግዚአብሔር የሰጠን ጸጋ ደግሞ ሰዎች እንዲታረቁ ቤተሰብ እንዲገነባ ትዳር እንዲገነባ አይደለም አጋንንት እንዲመታ ወድሻለሁ next time ባንቺ ምክንያት ለምስጋና እዚህ አገር እመጣ ይሆን ማለት ነው።